ነው ተወለቀን ወገኖቻችን ቀብረን ወገኖቻችን ለአማራ ሰጠን ለጅብ ሰጠን ዝመተናል ቶሎ ይدرسልን ውሃ የለ ምን የለ እንጨት የለም ተሰቃይተን ያለን ያው ተወለቀን የመጣ ነው በዘ ተረፈ ስንት ወንድሞቻችንን እህቶቻችንን እየቀበር ዘመዶቻችን ልጆቻችንን እየጣልን የመጣ ነው ያው እንደዚህ ይሆን ተቀምጠናል ይሁን ሳሁን ያገኘነው ነገር የለንም ተረስተን እንደውም ተረስተን የተቀመጥንበትን ጊዜ ነው ይሄው ተመጣን ጀምረን እርዳታ ደሞ እንድንሰጥ ደሞ እኛም ደሞ አንድ ንብረት ይዘን የመጣነው የለም ካልጅ በቀር ወንድሞቻችንን እየቀበር እናቶቻችንን እየቀበር ሰበር የደል መረጃ ጀግናው ፋኖ ምንጃር ላይ ከባድ ድል አስመዝግቧል ያልተጠበቀ ከባድ ቦታን ስለመቆጣጠሩም ተሰምቷል ጀግናው ፋኖ በጣም ብዙ ምርኮኞችን አዳሩን ከነሙሉ መሳሪያቸው ማርኳል ያልተጠበቀ ሰበር የደል ዜናንም አዳሩን አብስሯል የተባለው ጀግናው ፋኖ በግንባር ታሪክ ሰርቷል ለማኖ ከወደ ግንባር ምን ተሰማ እናስደምጡት ሰበር የደል መረጃ ይዘናል በሌላኛው በኩል የአራት ኪሎ መንግስት መብራት ኔትወርክ የመሳሰሉትን ማጥፋቱን ተያይዞታል የተባለው በአሁኑ ሰዓት በዝግ ስብሰባ ከደረሰ አሁናዊ ሰበር መረጃ መካከልም የራት ኪሎ መንግስት ባውን ጻት በመላው ኢትዮጵያ የኔትወርክ አገልግሎትን ኦፍ አድርጎ ማበረሰቡ ከዚህ ቀደም ሲጠቀም እንደነበረ VPN እና የመሳሰሉትን አፕሊኬሽኖች እንዲጠቀም ሊያደርግ ስለመሆኑ ተሰምቷል ሌላኛው በኩልም በአራት ኪሎ ከፍተኛ ባለስልጣናት እንዲሁም ጀነራሎችና ኮሎኔሎች መካከል ከባድ ረብሻ ስለመነሳቱ ተሰምቷል ጀግናው ፋኖም በግንባር ኮሎኔሉ ማርኮ የእጃቸውን ሰጥቷቸዋል አራት ኪሎ ላይ ምን ተፈጠረ እናስደምጦት ዝርዝር መረጃ አለ በሌላኛው በኩል ጀግናው ፋኖም በመዲናችን አዲስ አበባ ፋኖንን ፋኖ አለ ጽሑፎችን በየመንገዱ ላይ ሲጻፉ ስለመዋላቸው ተሰምቷል ወረቀቶች በመዲናችን አዲስ አበባ ላይ እየተበተኑ ይገኛሉ የራት ኪሎ መንግስት እግረኛ ወታደሮችም ባዩት ነገር ተስፋ ቆርጦ ወጣቶቹን ወደ ማፈስ ወደ ማፈን እንዲሁም ወደ መግደሉ ተያይዘው ገብተውታል ይባላል የራት ኪሎ መንግስት ሽንፈቱን መቀበል ሲያቅተው በዛሬው ዕለት በመዲናችን አዲስ አበባ እንዲሁም በናዝሬትና በአዳማ ላይ ከባድ ስብሰባ ስለማድረጉ ተሰምቷል በዝግ ስብሰባ ላይም የራት ኪሎ መንግስት ጠቅላይ ሚኒስትሩ ያልተጠበቀና የሽንፈታቸውን የሚያሳምን ከባድ ንግግር አድርጓል ይባላል ሬወዳጆም ለአራት ኪሎ መንግስት ከባድ ማስጠንቀቂያ አስተላልፏል ለማኖ ከጎንደር ከባህር ዳር ደንበጫ እንዲሁም ድሮን ከዘንበባ ከቋሪት እንዲሁም ከአራት ኪሎ መንግስትና ከጀግናውና ከክንደነብል ባሉ ፋኖ የደረሱን አሁን የሰበር መረጃዎች ይገኛሉ ሁላችሁም ይህን ቪዲዮ ላይክ በማድረግ ከንጾና ከጭቁኑ ከአማራ ህዝብ ጎን ቁሙ እንላለን ይህንን ቻናልም ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን በየለቱ አሁን የሰበር መረጃዎችን ያገኙ በኮሜንት ላይም ድል ለፋኖ ፈትለ ጭቁኑ የአማራ ህዝብ ፋኖ እያሸንፋል እያላችሁ መልካም ምኞታችሁን አሊያም ሀሳብ አስተያየታችሁን አስፍሩ ባኖ በግንባር ነፍሱን እየሰጠ ነው እየተዋደቀ ነው አሁን ነው በመራባውያኑ እንዲሁም በመላ ኢትዮጵያ የምትገኙ ፋኖ ጎን በገንዘብ ድጋፍ ቆሙ እንላለን በኮሜንት ላይ የሚገኘው ሊንክ በመጫን ሁላችሁም ያላችሁን ለፋኖ ስጡ ከፋኖ ጎን ጆይን የምትሏን በመንካት ቆሙ እንላለን ብራን አድማጮቻችን አሁን ድረሱን ሰበር መረጃዎች ገባን በቀጥታም ወደ መረጃው ዛሬም ነገሮች ሲቀጣጥሉ ውለዋል ያልተጠበቁ ከፍተኛ ንግግሮች እንዲሁም ዛቻዎች በፓርላማው ሲተገበሩ ውለዋል የተባለው የአራት ኪሎ መንግስት ጠቅላይ ሚኒስትሩ ተሸንፈናል ጉድ ሆነናል ይኸው ያልጠበቅነው መጣየሎ በየፓርላማው በየስብሰባው ላይ ስለመናገራቸው ነው የተሰማው የዝግ ስብሰባዎች በመዲናችን አዲስ አበባ በናዝሬት እንዲሁም በተለያዩ ከተሞች ላይ ከባድ ስብሰባዎች ሲደረጉ ስለመዋላቸው ተሰምቷል በተለይ በናዝሬትና በመዲናችን አዲስ አበባ ላይ የአራት ኪሎ መንግስት ከፍተኛ አመራሮች ተገኝተው ከባድ ስብሰባ እያደረጉ ስለመዋሉ ነው የተሰማው የዝግ ስብሰባዎች በየቦታው እየተካሄዱ ነው ኮሎኔሎች ጀነራሎች እንዲሁም ከባድ ባለስልጣናት ባለሀብቶች የተገኙበት ስብሰባዎችም በየቦታው እየተካሄዱ ይገኛሉ የአራት ኪሎ መንግስት ሽንፈቱን ያመነ ይመስላል እነ ወርቁ አይተነው ከሀገር ወጥተው ከፋኖ ጎን እንቆማለን ህዝባችን እየተገደለ ገንዘባችን ላይ አንተኛ ብለው ከተናገሩ በኋላ የአራት ኪሎ መንግስት በክፉኛ ተስፋ ቆርጧል በእግረኛ ወታደሮቹ ግራ ተጋብቷል ሽንፈቱን መቀበል አቅቶታል የሚይዘው የሚጨብጠው አጥቷል የሚለው መረጃዎችም ከየቦታው እየወጡ ይገኛሉ በማይዘነጋ መልኩ ጀግናው ባለ ሀብቱና ሚሊዮነር ቢሊዮነሩ ወርቁ አይተነው እንደተናገረው ከሆነ በአሁኑ ሰዓት ህዝብ እየተገደለ እየተጨፈጨፈ ገንዘቤ ላይ መተኛበት ጊዜ አይደለም ለጊዜው ያለውበት አይታወቅም ሳይቀድሙኝ ቀድሚያቸዋለሁ ከኢትዮጵያ ወጥቻለሁ በመራባውያን ውስጥ እገኛለሁ ከፋኖ ጎን ለመቆም ዝግጁ ነኝ ንጹሃን ዜጎችን ነጻ ለማውጣትም የቻርኩትን አደርጋለሁ ሲል ተናግሯል ወርቋይት ነው ይህን ነገር በሚዲያው ላይ እኛም በተለያዩ ሶሻል ሚዲያዎች ላይ ካጋራ በኋላ የአራት ኪሎ መንግስት በክፉኛ ግራ ተጋብቷል የሚይዘውና የሚጨብጠው በተደጋጋሚ አጥቷል የተባለው በአሁኑ ሰዓት ጠቅላይ ሚኒስትሩ ግራ ገብቷቸው ወደ ባለሀብቶቹ እየዞሩ ይገኛሉ ከፋኖ ጎን ትቆማላችሁ በሚል በመዲ
መዲናችን አዲስ አበባ ላብቶች እየታፈኑ እየታሰሩ ይገኛሉ። ሌላኛው በኩል ጀግናው ፋኖ ዛሬ ከመርኮኞች ላይ መሳሪያ ሲለቅሙላል። ዛሬ በጧቱ አዳሩን በተሰማ ሰበር ይለል መረጃ ጀግናው ፋኖ መሳሪያዎችን ሲለቅም ስለማደሩና መርኮኞችን ሲያንበረክክ የት እንደመጡ ሲጠይቃቸው መረጃዎችን ሲያጣራና ለቀጣይ ስትራቴጂ ያላማ የተለያዩ ጽሁፎችንና ሰነዶችን ሲያዘጋጅ ስለመዋሉት ሰምቷል። ጀግናው ፋኖ በክፉኛ እየገሰገሰ ነው። የአራት ኪሎ መንግስትን በክፉኛ እየሸሸ ይገኛል። በእግረኛ ወታደሮቹ ተስፋ የቆረጠው የአራት ኪሎ ከፍተኛ አመራር በቋሪት ላይ በሰሞኑ በፈጸመው ከባድ ድሮን ጥቃት በጣም ብዙ ንጹሃኖች ስለሚጨፍጨፉት ሰምቷል። ጠቅላይ ሚኒስትሩ በእግረኛ ወታደሮቻቸው፣ በጀነራሎቻቸው እንዲሁም በኮሎኔሎቻቸው ተስፋ ሲቆርጡ ወደ ድሮንና ወደ ታንክ ገብቷል። ደቅነውም ህዝባቸውን እየመቱ ይገኛሉ። ንጹሃኖችንም እየገደሉ ይገኛሉ የሚሉ መረጃዎች ከቦታው እየወጡ ይገኛሉ። ዛሬም ንጹሃኖች መሞታቸው አልቆምም። ጀግናው ፋኖ ግን ህዝብ እየተገደለ ይህ ሁሉ መስዋዕት ከፍለን በድርድር የሚፈታ ጉዳይ የለንም። በድርድር ለመፍታት ምለን የተነሳ ነው። ይህ ጉዳይ በድርድር የሚፈታ ቢሆን ምንኛ እዚህ ውስጥ ባልገባም ብሎ ተናግሮ ነበር። የአራት ኪሎ መንግስት ግን በአሁኑ ሰዓት ከወደ አራት ኪሎ ከዙግ ስብሰባ በደረሰን መረጃ ለድርድር እየተዘጋጀ ስለመሆኑና ፋኖ ጀግና ከፍተኛ አመራሮች ለምሳሌ ለነዋርካው ምሬ ወዳጆ፣ ለአርበኛ ዘመነ ካሴ፣ ለሻለቃ መኳንንት ተስፌ እንዲሁም ለመላው ፋኖ የሽምግልና ጥሪ እያሰናዳ ስለመሆኑ ተሰምቷል። ሽማግሌዎች እየተዘጋጁ ይገኛሉ። ከሽማግሌዎቹ መካከልም እነ ኃይሌ ገብረስላሴ እንደሚገኙ ተሰምቷል። በሌላኛው በኩል በፓርላማ ውስጥ እርቅ ያስፈልጋል፣ ድርድር ያስፈልጋል፣ ነገሩ ስር ድረስ ጠልቆ መታየት አለበት፣ ድርድር ያስፈልጋል፣ በእርቅ ጉዳዩ መፈታት አለበት ሲል የነበረው ፓርላማ ውስጥ የአራት ኪሎን መንግስት ጠቅላይ ሚኒስትሩን አስደንግጦ የነበረው አቶ ገዱ አንዳርጋቸው በሽምግልና እየታጩ ስለመሆኑና ለሽምግልና እየተዘጋጁ ስለመሆኑ ከቦታው መረጃዎች እየወጡ ይገኛሉ። የአራት ኪሎ መንግስት ኮሚቴ እያዋቀሩ ነው፣ ለድርድርና ለእርቅ እየተዘጋጁ ነው የተባለው። ጀግናው ፋኖ ግን ከቀና በፊት ባወጣው መግለጫው ድርድር የሚባል ነገር የለም ሲል ነው ለአንድና ለመጨረሻ ጊዜ ነገሩን ቆልፎት የተናገረውን የተባለው። በሌላኛው በኩል በዛሬው ዕለት ዋርካው ምሬ ወዳጆ ከወደ ግንባር ባሰማው መረጃ በአሁኑ ሰዓት ፋኖ በግንባር እየተዋደቀ እንደሆነና ህዝቡን ነጻ ለማውጣት የቻለውን እያደረገ እንደሆነ ነው ዋርካው ምሬ ወዳጆ የገለጸው። ምሬም ቀጠል አድርጎ እንዲህ ሲል ተናግሯል። ህወሓት መንግስቱን ጥሎ አራት ኪሎ ለመግባት ስንት ዓመት ስንት ጊዜ እንደፈጀበት ይታወቃል። እኛም የፈጀውን ይፈጃል። የምንከፍለውን መስዋዕት እንከፍላለን። አራት ኪሎ ግን እንገባለን ሲል ስለመናገሩም ተሰምቷል። በቅርቡ አራት ኪሎ እንገባለን፣ ህዝባችን ነጻ እናወጣለን ብሎ ቆርጦ የተነሳው ጀግናውና አርበኛው እንዲሁም ዋርካው ምሬ ወዳጆም በአሁኑ ሰዓት ቆርጦ ተነስቷል። ህዝቡን ነጻ ለማውጣትም ግንባር ድረስ ወጥቷል የተባለው ወታደሮቹ በተለይ በምሬ ወዳጆ የሚመሩት በክፉኛ እያጠቁ ይገኛሉ። መብረቃዊ ጥቃቶችንም በግንባር ላይ እየከፈቱ ይገኛሉ። ዛሬ ቋሪት ላይ ውጊያው በክፉኛ እንደቀጠለም እየተሰማ ነው። ቋሪት፣ ደንበጫ እንዲሁም ደብረ ማርቆስ አካባቢ ላይ ውጊያዎች በክፉኛ እየተቀጣጠሉ ነው። የአራት ኪሎ መንግስት ሽንፈቱን በድጋሚ መቀበል ሲያቅተውና ሽንፈቱን ማመን ሲያቅተው በአሁኑ ሰዓት በአማራ ክልል በአብዛኞቹ ቦታ በተለይ በጎጃም አካባቢ ላይ የኔትወርክ አገልግሎትን የስልክ ጥሪ አገልግሎቶችን እያጠፋ ይገኛል። ህዝቡምና ነዋሪዎቹም የአራት ኪሎ መንግስት ስልክ እንዳይሰራ ኔትወርክ እንዳይሰራ አድርጎ እዚሁኑ በድሮኖቹ ድባቅ መጥቶ ሊገለን ነው ሊጨረሰን ነው እያሉ ንጹሃን ዜጎች ሲናገሩ ስለመቆያቸው ተሰምቷል። የአራት ኪሎ መንግስት እግረኛ ወታደሮችም ወደ መግደል ወደ መድፈር እንዲሁም የገበሬዎችን የንጹሃን ዜጎችን ማሳዎች ሲያቃጥሉ ስለመዋላቸው ነው የተሰማው። ከብቶች እየተገደሉ በሽጉጥ እየመቱ የአራት ኪሎ መንግስት እግረኛ ወታደሮች ከንጹሃን ስር እየገደሉ ይገኛሉ። ማሳቸው ሲቃጠል የተመለከቱ ቤታቸው ሲነድ የተመለከቱ ንጹሃን ዜጎችም ቤቴ ለምን ይቃጠላል ብሎ ወታደሮቹንና እግረኛ ወታደሮቹን ሊጠይቁ በሚሄዱበት ጊዜ ጎትተው እሳት ውስጥ እንደሚከቷቸውና በአሰቃቂ ሁኔታ እንደሚገላቸው ነው ከቦታው መረጃዎች እየወጡ የሚገኙት። የአራት ኪሎ መንግስት እግረኛ ወታደሮች በጣም በሚያሳዝንና በሚሰቀጥጥ ሁኔታ አላማቸው ሌላ ነው። የአማራን ህዝብ መጨፍጨፍ፣ ለ50 ለ60 ዓመት ማጥፋት እንዲሁም ለአንድና ለመጨረሻ ጊዜ እንዳይነሳ አድርጎ የመስበር እቅድ ነያዙት የሚሉ መረጃዎች ናቸው ከቦታው እየተሰሙ የሚገኙት። በአሁኑ ሰዓት በጎጃምና በመሳሰሉት ቦታዎች ላይ ውጊያዎች እየቀጠሉ ይገኛሉ። ጎጃም አራቱም ወረዳዎች ላይ የአራት ኪሎ መንግስት እግረኛ ወታደሮቹን ቢልከም ጀግናው ፋኖ ከቀና በፊት የተቆጣጠራትን ጎጃም አልቀመስ ብሎ እየተጋፈጠላት ይገኛል። ንጹሃን ዜጎች ነዋሪዎችም በተለይ በጎጃም አካባቢ የሚገኙት ሙሉ በሙሉ ጎርፈው እንደወጡና ከፋኖ ጋር ተቀላቅለው የአራት ኪሎን መንግስት እግረኛ ወታደር በመጣበት ስለመመለሳቸው ነው መረጃዎቻችን የሚያስደምጡን። በአሁኑ ሰዓት ከወደ ግንባር ብዙ መረጃዎች እየወጡ ይገኛሉ። የአራት ኪሎ መንግስት በተደጋጋሚ ድባቅ እየተመታ ነው። ለአንድና ለመጨረሻ ጊዜም ወደ ቤቱ እንዲመለስ ዳግመኛ እንዳይመጣ ተደርጎ ሊሸኝ ስለመሆኑ መረጃዎች እየወጡ ይገኛሉ። በሌላኛው በኩል በዛሬው ላይ በመዲናችን አዲስ አበባ አዎ ፋኖ ነን፣ ፋኖ አለ፣ ፋኖ የሚለው ጽሁፎች በመዲናችን አዲስ አበባ በተለያዩ ድልድዮች እንዲሁም በጣም በሚታዩ ቦታዎች ላይ እየተጻፉ ስለመዋላቸው ተሰምቷል። በተለያዩ ቦታዎች ላይ በጣም በሚያስደንቅ ሁኔታ ወረቀቶች
ኃይሎችም እየተበተኑ ይገኛሉ። ከፋኖ ጎን እቆማለሁ እኔም ፋኖ ነኝ የሚሉ ርቀቶች እንዲሁም የተለያዩ ጽሁፎች ከተሜቶ ሲስተዋሉ ስለመዋላቸው ተሰምቷል። የራስ ኪሎ መንግስትም የነሱ ይመለከት አግረኛው ታድሮችን በየቦታው ያሰማራ ንጹሃን ዜጎችን ወጣቶችን ኳስ የሚጫወቱ መንገድ ላይ የሚቀመጡ ወጣቶችን እንዲሁም የጎዳና ተዳዳሪዎችን ሳይቀር እያፈሰ ስለማሰሩን የተሰማም ከየቤቱ እያንኳኳ በተለይ በጨርቆስ አካባቢ ወንድ ልጅ የተባለ እየታፈሰ ይገኛል። የሚታሰርበት ቦታም አይታወቅም ሲሉ ነው የንጹሃኑ ዜጎች ቤተሰቦች እየተናገሩ የሚገኙት። ብራን አድማጮቻችን ፋኖ በግንባር ነፍሱን እየሰጠ ይገኛል። በምዕራብ አጉያኑ እንዲሁም በመላው ዓለም ላይ የምትገኙ እኔም ፋኖ ነኝ ከፋኖ ጎን ቆማለሁ የንጹሃን ደም ደሜ ነው የምትሉ መላው ኢትዮጵያውያን ሁላችሁ በኮሜንት ላይ ያስቀመጥንላችሁ ሊንክ ውስጥ አሁኑኑ በመግባት ከፋኖ ጎን ቁሙ፣ ባላችሁ ገንዘብ ፋኖን ደግፉት እንላለን። አሁኑኑ ኮሜንት ላይ ያስቀመጥናችሁ ሊንክ ውስጥ ግቡ እያለን ሁላችሁም ይህን ቪዲዮ ላይክ በማድረግ ከንጹሃንና ከጭቁኑ ከአማራ ህዝብ ጎን ቁሙ። ይህንን ቻናልም ሰብስክራይብ አድርጋችሁ የዶል ምልክቱን በመጫን በየለቱ አሁን የሰበር መረጃዎች ያገኙ። በኮሜንት ላይም ድል ለፋኖ ፍትህ ለጭቁኑ የአማራ ህዝብ ፋኖ ያሸንፋል እያላችሁ መልካም ምኞታችሁን አሊያም ሀሳብ አስተያየታችሁን በኮሜንት ላይ አስፍሮ አለንላችሁ ብሏችሁ እንላለን። ስለተከታተላችሁና አብራችሁን ስለሆናችሁ ከልብ እናመሰግናለን።